እንዴት ዋላችሁ? አሸናፊ ነኝ። ዛሬ ደግሞ ማሳያችሁ ትንሽ ኢንተርሚዲየት ሌቭል የሆነ በኤክሴል እንዴት ቴብል ክሬት ማድረግ እንደምንችል ኦር ኢንሰርት ማድረግ እንደምንችል ነው። በሚቀጥለው ቪዲዮ ደግሞ ቴብሉን እንዴት ትተን ወደ ኖርማል ወደ ነበርንበት እንዴት እንደምንችል ነው። So today I will show you how to insert a table or how to create a table in Excel, and in the next video I'll show you how to convert it into a normal range ማለት ነው። So ይህን ቴብል ልክ እንደዚህ አድርጋችሁ you can type it, it's easy, straight. So table create ለማድረግ you can click anywhere in the table. ለምሳሌ እዚህ ጋር ክሊክ ላድርግ። ከዛ በኋላ ኢንሰርት እዚህ ከሜኑ ባር ውስጥ ኢንሰርት የሚለውን ክሊክ አደርጋለሁ። ከዛ በኋላ ቴብል የሚለው ላይ ክሊክ አደርጋለሁ። ክሊክ ሳደርግ እቺ ዳያሎግ ቦክስ ትመጣለች። እቺ ትንሽ ዳያሎግ ቦክስ ክሬት ቴብል ብላ ጥያቄ ምልክት አላት። where is the data for your table? ዴታው የት ጋር ነው ያለው የሚል አድሬስ ነው የሰጠን። ከA1 የዶላር ምልክት አለው። ፊክስድ አድሬስ ሲስተም ነው። ከA1 እስከ J4 ይላል። ይሄ የሚሽከረከር ቦርደር ያለው ሬክታንግል ነው ማለት ነው። ዳንሲንግ ቦርደር ይሉታል። በዚህ ቦርደር ውስጥ ያለውን ቴብል ይሄንን ነው ወይ የምትለኝ ይላል። ከተስማማው ኦኬ ላለው ማለት ነው። ከዛ በፊት ግን እዚህ ጋር ቼክ ቦክስ አለች። ማይ ቴብል ሃዝ ሄደርስ ይላል። ያ ማለት ይሄ ቴብል ሄደር አለው ሰው የምታዩትም አለው። ከሌለው እናያለን ወደ መጨረሻ ላይ እዚህ ቪዲዮ ላይ ከሌለው እቺን እናጠፋለን ማለት ነው እና ባዶ እናደርጋታለን። ኤክሴል ይረዳናል ሄደር በመፍጠር ራሱ ማለት ነው። አሁን ግን እኛ ሄደር ስለጻፍንለት ሄደር አለው እንላለን ማለት ነው። እንደን we say ኦኬ ስንል ከለር እንደዚህ የራሱን ያደርግለታል። እንደገና እዚህ ጋር እነዚህ ፊልተር ታቦች ይፈጠራሉ በእያንዳንዱ ኮለን አናት ላይ ማለት ነው። በዚህ መሰረት አሁን እቺን ክሊክ አድርገን ብዙ ኦፕሽኖች ሶርት ማድረግ in the previous video ተናርጋለሁ አስቀምጫለሁ ስለ ፊልተር እና እነዚህን በተኖች እንዴት እንደምትጠቀሙት እያንዳንዳቸውን እዛ ውስጥ ማየት ትችላላችሁ። አሁን ለምሳሌ ኮንፈርምድ የሆኑትን ከነዚህ ሊስቶች ውስጥ ኮንፈርምድ የተባሉትን ብቻ ያሳየኝ ብለው ኮንፈርምድ የሆኑትን ብቻ ከሪማርክ ላይ ያሳየኛል ማለት ነው። ሁሉም እንዲታይ እዚህ ጋር ክሊክ አድርግና ኦኬ ያለው ሁሉም ይታየኛል። አሁን ሶርት ማድረግ ፊልተር ማድረግ we can use this drop down buttons ማለት ነው። ሌላ እንግዲህ በጣም ቴብል ላይ የምንጠቀምበት ኤኒ አሁን ይሄ ከለር ብዙ ማን ነው ፌቨራይት ከለራችን ካልሆነ ስለ ኦሬንጅ አይነት ከሆነ የምንፈልገው እዚህ ጋር መጥተን ክሊክ ማድረግ እዚህ ጋር ቴብል ዲዛይን የሚል ታብ አለ። ቴብል ክሬት ካላደረግን አይታይም ይሄ ቴብል ዲዛይን። ለምሳሌ አሁን እዩት ቴብል ዲዛይን የምትለውን እያያችሁ እኔ ከቴብል ውጪ የሆነ ቦታ ክሊክ ላድርግ። ቴብል ውጪ የሆነ ቦታ ክሊክ ሳደርግ አያችሁ ቴብል ዲዛይን የሚል የለም። አሁን እንደገና እዚህ ጋር ከቴብል ውጪ ክሊክ ላድርግ የለም። ልክ ቴብል ውስጥ ክሊክ ሳደርግ ይመጣል ቴብል ዲዛይን የሚል ታብ ይመጣል። እሱ ውስጥ ገብተን አሁን የምንሰራቸውን ነገሮች የምናደርገው እንግዲህ ቴብል ስንል ብዙ አይነት ኦፕሽኖች ይፈጥርልናል። ሶርቲንግ፣ ፊልተሪንግ፣ ሶርት እዚህ ጋር እንደምናየው ሶርቲንግ እንደገና ፊልተር እንደገና ደግሞ እዚህ ጋር ማየት እንድንችልና ከፈለግን ደግሞ እንዳይታይ ማድረግ በመፈልገው መልኩ ማለት ነው። ይሄን ከፕሪቪየስ ቪዲዮ ታዩታላችሁ። እዚህ ጋር አሁን ለምሳሌ ይሄን ሄደር ዲሊት ማድረግ ብፈልግ አልችልም። ዋንስ ቴብል ክሬት ካረኩ በኋላ የቴብሉን ሄድ ዲሊት ማድረግ አይቻልም። ስለዚህ አንዳንድ ጊዜ ተማሪዎች ይቸገራሉ ይሄንን ነገር ዲሊት ማድረግ ወይ ቴብል የሚለውን ነገር ለማስቀረት ቢፈልጉ መጨረሻ ላይ የምናየው ይሆናል ማለት ነው። ቴብል ዲዛይን ውስጥ ያሉትን ነው አሁን ላሳያችሁ የምፈልገው። እቺ ሄደር ሮ የምትል እነዚህን በተኖች አሁን አሳያችኋለሁ ምን ማለት እንደሆነ። እነዚህ ቼክ ቦክሶችን ሄደር ሮ ቼክ ተደርጋለች። ለምሳሌ አንቼክ ባደርጋት ባጥፋት እንዳይታይ ማድረግ እችላለሁ ማለት ነው። እንዲታይም ማድረግ ደግሞ ስፈልግ ራይት አደርጋታለሁ። ብራንድ ሮ አንቼክ ሳደርጋት ይዋት እዚህ ሮዎች ውስጥ ያለው አንዳልፎ አንድ የነበረው ከለር እንዳይኖር ማለት ነው። እንዳይኖር ያደርጋል። ይሄ ሲኖር ደግሞ አንዳልፎ አንድ ከለር እንዲያደርገው ላይት በሆነ ከለር እንደዚህ ያሳየኛል። ፊልተር በተን እዚህ ጋር ያላችሁ በየኮለኑ ፊልተር በተን ነው የሚባሉት እነዚህ አሉ። ድሮፕ ዳውን ቦክስ አሁን ያሳያችሁ ይሄን ክሊክ አድርገን አይኖሩም ማለት ነው። ለምሳሌ ጨርሰን ፕሪንት ልናደርግ ከሆነ ፊልተር በተኑን
ካወጣን በኋላ እንደዚህ ሆኖ ፕሪንት ብናደርገው አሪፍ ነው። ለምን እንደዚህ መታየቱ ወረቀት ላይ ፕሪንት ሲደረግ ምንም ጥቅምም ስለሌለው ውበትም ስለሌለው ማለት ነው። ሌላ ፈርስት ኮለን ላይ ቼክ ካረኩኝ የመጀመሪያው ኮለን ላይ ያሉት ዳታዎች አሁን እንደዚህ 1 2 3 እስከ 13 ያሉት ቁጥሮች ደመቅ ብሏል። አሁን ሳጠፋው እዩት ፈዘዝ ይላል። ስነካው ደመቅ ይላል። ሶ የመጀመሪያው ኮለን የቴብል ላይ ደመቅ እንዲል ከፈለኩ እቺን ቼክ አደርጋለሁ ማለት ነው። ላስት ኮለን ነው የምፈልገው ብዬ ደግሞ ላስት ኮለን ካረኩ ላስት ኮለኑን ደመቅ ማድረግ ይችላል ማለት ነው። ሌላ ላስት ኦፕስ ፊልተሩን አጠፋው ይቅርታ። ላስት ኮለን ሌላ ቶታል ሮ የሚል አለ እዚህ ጋር ቶታል ሮ ክሊክ ሳረግ እዚህ ጋር አዲስ ቶታል የሚልና እዚህ ጋር 13 ቁጥር ሰጠኝ። የእናንተ ላይ ሌላ ሊሆን ይችላል የሚሰጣችሁ ራሱ ነው። ይሄን ቴብል በርግጥ ተሰራችሁ ያው 13 ቁጥር ይሰጣችኋል። ምንድነው እዚህ ውስጥ ያሉ ዳታዎችን ቆጥሮ 13 ይሰጣል። በርግጥ የቶታል ነው። ለምሳሌ ባጠፋው እዩት ቶታል የሚለውን እዚህ ጋር እዩት። ቶታል ሮን ሳጠፋው አይኖርም፣ ሳበራው ይመጣል ማለት ነው። ሶ እዚህ ውስጥ ያሉትን ቁጥሮች ቴክስት ስለሆነ እዚህ ጋር ግን ድምር እንዲሰጠኝ ማድረግ ይችላል። ስለዚህ ይሄ ቶታል የሚለው ሮ እንዳለ በውስጥ ታዋቂ ገብቶለታል ፎርሙላ ማለት ነው። አሁን እዚህ ካውንት ነው የገባለት ቴክስት ስለሆነ አሁን እዚህ ጋር ክሊክ ባረግ በተን አለች። አያችሁት? ፊልተር በተን እዚህ ጋር ትፈጠራለች። እቺን ክሊክ ሳረግ ምንድነው የምትፈልገው እዚህ ጋር እንዲቀመጥልህ? አቨሬጅ ነው። የነዚህ ቁጥሮች አቨሬጅ ይሰጠኛል። የዊክሊ ሳላሪ አቨሬጅ ለአንድ ሰው ስንት ነው የሚከፈለው? ካውንት ብዛቱን ይነግረኛል። ካውንት ነምበርስ ማክሲመም ይነግረኛል። ሚኒመሙን ይነግረኛል። ለምሳሌ ማክሲመም ብለው ከዚህ ውስጥ ዊክሊ ሳላሪ ማክሲመም የሚከፈለው $2400 ነው ማለት ነው። ሚኒመም ሰም ከፈለኩ ይሄ ሃሽ ምልክት የሚያሳየን ምንድነው? ይሄ ቦታ ሲጠባው ኮሎኑ ብዙ ሲጠባው። ስለዚህ እዚህ ጋር ልክ በአይ እና በጄ መሃል በኮሎኖቹ መሃል ያለችው መስመር ጋር ጠጋ ስል የመደመር ነጭ የመደመር ምልክቱ ጥቁር የመደመር ምልክት ይሆናል አሮ ከአሮ ጋር። ስለዚህ ደብል ክሊክ አደርጋለሁ። ደብል ክሊክ ሳደርግ ይሄ ቁጥር ይፍታታና በቂ ስፔስ ለራሱ ይፈጥራል። ከዛ ይታያል ቁጥሩ ማለት ነው። ስለዚህ እዚህ ጋር ሰም ማድረግ እችላለሁ። እያንዳንዳቸው ጋር እየመጣው እንደዚህ የምፈልገውን ነገር መጻፍ እችላለሁ ማለት ነው። እንዳይኖር ደግሞ ከፈለኩኝ ነን እላለሁ ማለት ነው። ሶ ባዶ ይሆናል ማለት ነው። ስለዚህ ቶታል ይሄን ጥቅም ይሰጠናል። ከዛ ምንድነው ማሳያችሁ ቴብል ዲዛይን ላይ ይሄን ነገር ቴብል መሆኑ ይቅር ብዬ ደግሞ በፈልግ ከዛ በፊት ግን ሮል አስገባ። አሁን ለምሳሌ ከ1 እስከ 13 አስገብተናል ነው። አንድ ተማሪ እዚህ መሃል ላይ ይግባ ቢባል አንድ ሰው እዚህ ጋር ክሊክ አድርጌ ራይት ክሊክ እንደ ኢንሰርት ላለሁ አንድ ባዶ ሮ ይገባልኛል። ኮለምንም እንደዚሁ እዚህ ጋር የኮለኑ ስም ላይ ክሊክ አድርጌ ራይት ክሊክ አድርጌ ኢንሰርት ብል ሌላ የአንድ ኮለን ያስገባልኛል። እዚህ ጋር ኮለኑን ሄደሩን ለምሳሌ ኢሜል ቢሆን ኢሜል ብዬ ጽፌ እንደዚህ ማስገባት እችላለሁ ማለት ነው። ሌላ እዚህ ጋር ምንድነው ማየት ያለብን ነገር አሁን ለምሳሌ እነዚህ ፎርሙላ ነው። ይሄ ማለት አወርሊ ሬት አለ በዚህ ይሄ ኮለን ደግሞ ዊክሊ አወርስ የሚሰራው ሰውየው አለ። ይሄ ደግሞ ዊክሊ ፔመንት ነው። ስለዚህ የሁለቱ ብዜት ነው። በሰዓት ስንት ይከፈለዋል፣ በሳምንት ስንት ሰዓት ይሰራ ሰውየው የሚለው ከዛ የሚከፈለው ክፍያ እዚህ ጋር። ስለዚህ ሁለቱ ተባስተው ነው እዚህ ጋር አሁን ለምሳሌ 50 ሲባዛ በ40 ነው 2000 ነው። ሶ እዚህ ጋር ለምሳሌ ፎርሙላ መጻፍ ብፈልግ ኢዝ ኢኳል ቱ ላለው ሁልጊዜም ኤክሴል በኢዝ ኢኳል ቱ ነው ፎርሙላ የሚጀምረው። ክሊክ አደርጋለሁ እዚህ ጋር ሲባዛ እዚህ ጋር ክሊክ አደርጋለሁ ይደርላለሁ። እዚህ ጋር ምንድነው የተለየ ነገር ፎርሙላውን ሲጽፍ ኤክሴል ራሱን የጻፈው አት ሃወርሊ ሬት ሲባዛ አት ዊክሊ አወርስ። እነዚህ ሃወርሊ ሬት እና ዊክሊ አወርስ ምንድን ናቸው? የኮለኖቹ ሄደር ስሞች ናቸው። ኖርማሊ ኤክሴል ከቴብል ውጪ ከሆነ የምንሰራው ለምሳሌ እዚህ ጋር መጥቼ ከቴብል ውጪ መጥቼ እዚህ ኳልቱ ብዬ እዚህ እቺኛዋ ሴል ስትባዛ በዚህ እቺኛዋ ሴል ብዬ ብጽፍ አያችሁት የዚህ ኮለን ሄድ ኤች ነው ኦሪጂናሊ ማለት ነው። ይሄን ቴብል ሳልሰራ የዚህ ኮለን ሄድ ደግሞ አይ ነው። ስለዚህ h22 ታይምስ i22 ብሎ ነው የሚወስደው። ኢንተርቨል እዚህ ጋር ለምሳሌ 5 ባስገባ እዚህ ጋር ደግሞ 10 ባስገባ 5 ሲባዛ በ10 50 ብሎ ይጽፋል። አሁን ግን እዚህ ጋር ቴብል ኦሬዲ ክሬት ስላደረግን እንደ ሪፈረንስ እንደ ሴል ሪፈረንስ የሚወስደው የቴብሉን ሄድ ስም ነው ማለት ነው። የቴብሉን ሄድ ስም ነው ማለት ነው። ቴብል ሄድ ሳይኖረን ደግሞ አሳያችኋለሁ። መጀመሪያ ይሄን ቴብል
ይሄን ቪዲዮ እዚህ ጋር እንጨርሰው። አመሰግናለሁ። ኔክስት ቪዲዮ አሳያችኋለሁ።